بسم الله الرحمن الرحيم الحمد لله رب العالمين وبه نستعين على أمور الدنيا والدين وصل اللهم على سيدنا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين واندمو تشي, تشي السلام عليكم ورحمة الله وبركاته لتكتاتي تكتفي بحديث الأربعين النووية يا إمام النووي كتاب لا يتنترس يجمر نون تمهرت بزاري ولات الله قال يهولت يون حديث نبي صلى الله عليه وسلم سل إسلام تتيكو ملس إي ينبروبتن ينبى كشهادتين جمرا ويم لا إله إلا الله محمد رسول الله يميلو يسول جوش ወደ እስልምና የሚገቡበት ወሳኝ የሆነውን ቃል ተንትነን በመቀጠል ስለ ሰላት ምክንያቱም ነቢዩ ስ ሌላ በኢስላም ላይ አንኳር ነገር ከሻሃደተይን ወይም ከሁለቱ የምስክርነት ቃል ቀጥሎ ሰላት በመሆኑ በሰላት ጉዳይ ላይ በሰፊው ተወያይተን በዛሬ ውለት አላህ ካለ ስለ ዘካ ልንነጋገር ነው ዘ የሚለው በጥሬ ቃል በአረብኛው ሁላችንም ሙስሊም የተባልነ ሰዎች ሳንሰማው አናልፍም ሁልጊዜ ማለት ስለዚህ በመጀመሪያ ግን ከቃሉ የምንረዳቸው ነገሮች ስላሉ ቃሉን ተንተርሰንም የምንረዳውና የምንገነዘበው ነገር ስላለ በተለምዶም ዑለማዎች ብዙ ጊዜ አንድን ቃል በኢስላም ትኩረት የምንሰጥባቸውን ማንኛውም የኢስላም ቃል መጀመሪያ ከትርጉም ደረጃ በአረብኛ ቃሉ ምን እንደሆነ ካስረዱ በኋላ በሁለተኛ ደረጃ ያ ቃል ደግሞ በሸሪዓው በኢስላም እንዴት ነው የትንሸራሸረው ምክንያቱም አንዳንድ ጊዜ ቃሉን እንደ በአረብኛ ቃል እንደ ማንኛውም ቃል አገባቡ የተለየ ሊሆን ይችላል ግን እንደ ኢስላም አጠቃቀሙ ደግሞ የተለየ ሊሆን ይችላል ለምሳሌ በሰላት ጉዳይ ላይ ስናሳልፍ ሰላት ማለት ዱ ማለት ነው ብለን ተነጋግረን ነበር ግን በሸሪዐው ግን ሰላት ብሎ ማለት ይሄ ሰላት የሚለው ቃል የተሰጠው ግን ለምንድን ነው የሚለው በጣም ብዙ ዱዎች የተካተተበት የሆነው ነገር ግን በተወሰኑ የእንቅስቃሴ ሂደቶች በተወሰኑ ጊዜያቶች ላይ የሚደረግ የሆነ የአላህ ስብን ወተላ ጋራ የምንገናኝበት የሆነ የባዳ ስራ ነው ብለን ተነጋግረን ል እንደው زكا مالت اسم من مالت نو سنل زكا مالت بعربية قالوا زكا ويم زكا يمي لو قال أصل المادة يدل على الزيادة والنماء يقالوا مسرتا ترغمو بتري قالوا سترقم زكا مالت شم ماري مالت ويم مبزات مالت مفافات مادق يميلون قال يا سلال زكا ويم زكا يميلو قال الزاي والكاف والحرف المعتل أصل يدل على نماء وزيادة ويقال الصدقة زكاة المال قال بعضهم سميت بذلك لأنها مما يرجى به زكاء المال وهو زيادة أو زيادته ونماؤه وقال بعضهم سميت زكاة لأنها طهارة قالوا وحجة ذلك قوله تعالى خذ من أموالهم صدقة تطهرهم وتزكيهم بها سلازي يقالوا مسرة تاوي ترقوم من نشاو بعربنا زكا سنل ويم زكاه قالوا هاتا رابات ويم زكاة سنل ሁለት አይነት አተረጓጎምን ያለው አንደኛ መብዛት መብዛትና መፋፋትን ያሳያል ሁለተኛው ደግሞ መጥራት መጽዳትን ያሳያል ስለዚህ ሁለቱ ላይ ነው የተንተራሰው በቋንቋ ደረጃ ማለት ነው ግን አዘካቱ እስጢላሐን ግን በዲናችን ዘካ የሚለው ቃል ለማን ነው የተሰጠው ወይም ለምን ለሚባለው ስራ ነው የሚለውን ስናይ اسم لأخذ شيء مخصوص من مال مخصوص على أوصاف مخصوصة لطائفة مخصوصة له من, من مال يتوسنا لا يميك النسنا يتوسنا كألا نبرة لا يميك النسنا من مال للوال مال مالت بعربية نبرة مالتنا يجد جنزب وهي ورقة الله ما نبرت ويم هابت يميلو يزوال هابت نبرت يالن انيا با اجاتشن يراساتشن يهونا يمن نقل قلباتشو نقل روش مالتنا يراساتشن يهونا هابت يميلون كالي زال كالن هابت لاي عندنا شيء مخصوص كالزالة يتوسنا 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 بمانو بدينو بشريعه بأ الله سبحانه وتعالى يتوسنا سلذي بإسلام يتوسنا يهون النجر ሚንማሊን ማሊን እንደገና ከሀብቱም ላይ ደግሞ አይነቱም የተወሰነ ከእያንዳንዱ የሀብታችን አይነት ላይ የተወሰነ በብዛት ደረጃ እንደዚሁም ደግሞ በአይነትም ደግሞ ከተወሰነው የሀብት አይነታችን ላይ የሚወሰድና እንደዚሁም ደግሞ ሊጣኢፈትን መክሱሰትን ያገንዘብ ደግሞ የሚወሰደውና የሚሰጠው ደግሞ ለማን ነው ለተወሰኑ ሰዎች ነው ወይም ዲኑ ለወሰናቸው ሰዎች ይሄንን እንሻአላ በሰፊው ነው የማብራራው ማለት ነው እዚህ ላይ ነው አብዛኛው የዛሬው ንግግራችን የሚሆነው ይሄ እንግዲህ መሰረታዊ የሆነ ዘካ የሚለውን ቃል ጥሬ ቃሉ አተረጓጎሙን ነው የሚያሳየው ነገር ግን ወደ ትንታኔው ስንመጣ በመጀመሪያ ዘካ ከሚለው ጋራ የተያያዘ በጣም መረዳት ያለብን አንዳንድ ነጥቦች አሉ እኛ ከኛ ገንዘብ ላይ ከተወሰኑ የገንዘብ አይነቶቻችን ወይም ከንብረቶቻችን ላይ ተቀንሶ ለተወሰኑ ሰዎች የሚሰጥ የሚል ነው ስለዚህ በመጀመሪያ ግን ከዛ ቀድሞ ማወቅ ያለብን ነጥቦች ምንድናቸው? አላህ ስብሓነሁ ወተላ ቁርአን ላይ ዘካ ማውጣትን በተመለከተ ወይም ገንዘብን አሁን ባልነው መልኩ ከሀብታችን ላይ ቀንሰን ለሌሎች መስጠት የሚለውን ነገር በተመለከተ በጣም ቁርአን ውስጥ አንሸራሽሮታል አ በጣም ብዙ ቦታ ላይ ስለዚህ ባለፈው ጊዜ እንደተነጋገር ነው የአንድ ነገር ክብደቱንና ቅለቱን የምንረዳው ዲናችን ውስጥ አላህ ስብሓን ወተላ ቁርአን ላይ ምን ያህል አንሸራሽሮታል ብለን ነው ከዛ አኳያ ዘካ የሚለው ብቻ የቁርአን አያት ስለ ዘካ እና ስለ ኢንፋቅ የተነገረው በቁርአኑ ላይ በትንሹ በትንሹ ከመቶ በላይ አላ ስብን ወተላ በተለያየ ቃል ጠቅሶታል ማለት በትንሹ ከመቶ በላይ ቃሉ በተለያየ ቃል እየቀያየረ ማለት ነው ዘካ የምትለዋ ቃል እራሷ ደሞ ወርዶበት አባዘጠኝ ቦታ ላይ ዘካ የሚለው ቃል ተጠቅሶ ወርዷዋል አባ ጠኝ ቦታ ላይ በቁርአኑ ላይ ማለት ነው ስለዚህ እንዲህ አይነቱ ሁኔታ ምንን ያሳየናል ትኩረት የተሰጠበት በዲናችን ላይ ወሳኝ የሆነ ህይወታችን ውስጥ ሙስሊም እስከሆን ድረስ የኢስላም ተግባር ከሆኑትና በጣም ህይወታችን ውስጥ ትልቅ ቦታ ሊሰጣቸው ይገባል ብለን ከምናስባቸው ነጥቦች ሆነ ማለት ነው ዘካ የሚባለው። አሁን እንደ ጠቀስኩት ዘካ የሚለው ቃል በሌላም አኳኋን ተጠቅሷል አላ ኢንፋቅ ብሎ ጠቅሶታል ለምሳሌ መስጠት ነፈቃ ማውጣት ويم ما قبل لليلو اكل مسطت يميلون اسقم توتال. سلازي الله سبحانه وتعالى مسطتن الكتب ب specifically الله سبحانه وتعالى قران لا من يسالونك ماذا ينفقون لا يسالونك ماذا ينفقون سوره البقره لا يسالونك ماذا ينفقون يطيقوا هل من أندمي ساتو من أندمي ساتو الله سبحانه وتعالى سملس من على قل ما أنفقتم من خير فللوالدين والأقربين واليتامى والمساكين وابن السبيل وما تفعلوا من خير فإن الله به عليم الله سبحانه وتعالى راسوس سيماً من على قل ما أنفقتم من خير كمان يوم ከር ይር ማለት በአረብኛ እዚህ ላይ ሀብት ማለት ነው ገንዘብ ማለት ነው ንብረት ማለት ነው የራሳችሁ የሆነ የግላችሁ ሀብት ማለት ነው። ከሀብታችሁ ላይ የምታወጡት ማለት ነው ይላል አላ ስብን ለሌላ የምታስተላልፉት ለማን ነው የምትሰጡት የሚለውን አላ ስብን ወተላ ሲያስቀምጥ ምን አለ ፈልልዋሊደይኒ መጀመሪያ ወላጆችን ከዛስ አቅራቢን ቅርብ የሆኑ ደግሞ ሌሎች ዘመዶቻችሁን አሉ ወልአቅረቢና ወልየታማ እንደዚሁም የቲሞች አባትና እናታቸውን በልጅነታቸው ያጡ ማለት ነው ኦርፋኖች ወይም ወላጅ አልባ ህፃናቶች ማለት ነው ምክንያቱም የቲም የሚለውቃል በትክክል የሚሄደው ለአቅመ አዳም ወይም ለአቅመ ህዋን ያልደረሱ የሆኑ ህፃናቶች አባትና እናታቸውን ሲያጡ የሚሰጥ የሆነ ስም ነው የቲም ማለት አባቱን ሲያጣ ሲያጣና የሚረዳው የሚደግፈው አጠገቡ በማይሆንበት ጊዜ እኛ እንደ ሙስሊም ከጎኑ የመቆማችን ሂደት ምን ይባላል ከኸይሩ ውስጥ ወይም ኢንፋቅ ከሚባለው ውስጥ ይገባል ማለት ነው ግልጽ ነው ስለዚህ

ወልመሳኪን ወእብን ሰቢል ሌላው መንገደኞችም ሀብት ቤታቸው አገራቸው ሊኖራቸው ይችላል ነገር ግን አሁን ያሉበት አካባቢ ላይ ግን ያ ነገር የላቸውም ገንዘባቸውን አንዳንዴ መድረስ የማይችሉበት ሁኔታ ሆነው የሚቸገሩ መንገደኞች አሉ ብን ሰቢል ማለት ማለትው ስለዚህ እንደነዚህ አይነቶችን አላ ስብን ወተላ ለእንደ የምትሰጡት የምታውሉት የሆነ ከናንተ የሚወጣ ሀብት ነው ይላል ከዚህ አንፃር እነዚህን አሁን ያልናቸውን ሚስኪን የቲ ምና ሚለውን ስናወጣ ማን የቀረው ነው ማን ታዲያ ገንዘቡን የሚሰጠው ስንል ሀብት ያለው ወይም ምን ይሪን ስላላአላ ሀብት ያለው ሰው ነው ሀብት ያለው የምንለው ሰው ምን አይነት ሰው ነው ሀብት ያለው የምንለው ሰው በዑለማዎቹ በአብዛኛው ለማዎች ፉቃሀዎቹ የተቀመጠው የአመት ገቢውን ወይም በአመት በአመቱ ማለት ነው አመቱን ሙሉ የሚበላው የሚጠጣው ሳያጣ የሚለብሰው ሳያጣ ህይወቱን መግፋት የሚችል እና ከዛ ከአመቱ ገቢው ላይ ትርፍ የሚያገኝ ትርፍ ገንዘብ ማግኘት የሚችል ከዛ ከትርፉ ገንዘብ ላይ ማውጣት አለበት ማለት ስለዚህ የአመቱን ለምሳሌ እዚህ አገር ላይ እንደ ቨርጂኒያ ብንወስድ አንድ ሰው የአመት ገቢው በቂ ነው ማለት ሀብት ከድህነት ወለል በላይ ነው ብለን የምናስበው ሰው ስንት ብር ሲኖረው ነው በአመት ይሄ አገር ያስቀመጠው ብር 5 ሳ ከሆነ ከሆነል ምሳሌ ስለዚህ በአመት ገቢው 5 ሳ የሆነ ሰው ከዛ በኋላ ያለው ብር ተቀማጭ የሚሆንና ከዚህ ከድህነት ወለል በላይ ያለው ገንዘቡ በሙሉ ምንን ያሳያል ሀብታም እንደሆነ ያሳያል ስለዚህ አንዳንዶቻችን ዘካ የሚባል ሳናወጣ ግን ሀብታም እንደሆንንም ሳይሰማን ሀብታም አደለንም ብለን እንደውም ዘካ ሁሉ ለሚሰጡ ሰዎች ነን ብለን የምናስብ ሰዎች አለን ነገር ግን ሀብታሞች ተብለን የተሰየምንነን በዲኑ መሰረት ማለት ነው ስለዚህ ይሄንን እያንዳንዳችን አላህ ካለ ያው ገቢያችንን ስለምናቅ አሊሞች ጋር ጠጋ ብለን እኔ ይሄን ያህል ነው ገቢ በአመት ስለዚህ ይሄን ያህል ደግሞ ገንዘብ ከተለያዩ ነገሮች የማጠራቀም ኃይል አለኝ ስለዚህ ይህን ያህል ብር ይኖረኛልና እኔ ከሀብታም ውስጥ ነው የምመደበው ዘካ ማውጣት አለብኝ የለብኝም እያልን ራሳችንን ሁሌ መፈተሽ አለብን እንጂ ራሳችንን ሁሌ ደሀ አድርገን እያሰብን ግን የደሃ ገንዘብ ሳናስበው አብረን እያቀላቀልን እየበላን እንዳይሆን በጣም ልንፈራ ይገባልና ማለት ስለዚህ አላህ ስብሓነ ወተላ ይህን ሲነግረን የመጀመሪያው ነገር ዘካ የሚባለው ነገር ለማን እንደሚሰጥ ይሄ የመጀመሪያው ሁላችንም የሚያጠያይቅ ነገር ነው ዘካ የሚባለው ወይም ገንዘብ ተላልፎ የሚሰጠው ለማን የሚለው ማለት ነው አላህ ስብሓነ ወተላ ዘካ የሚባለውን ኢንፋቅ የሚባለውን ሌሎቹንም ቃሎችን ተጠቅሞ ቁርአን ላይ ሁሉንም ተጠቅሞበታል ብለናል ግን አሁን እኛ ዛሬ የተነጋገርንበት ያለ ነው ዘካ የሚባለው ይሄ ነቢዩ ስ ሰለም አርካን ልእስላም ላይ ያስቀመጡት ሚሰጡ ነገሮች ሁሉ ዋጅብ የሆነውን ፓርት ሰዎች በተለያየ ጊዜ ለሰዎች መስጠት ለድሃዎች መስጠት ለየቲሞች ሌሎችን ማስተላለፍ ገንዘብን መስጠት ይሄ በኢስላም የተረጋገጠ በጣም የተወደደ ነገር ነው ብለናል ብዙ አያቶች ናቸው ብዙ የቁርአን አያቶች አሉ በዚህ ጉዳይ ላይ ግን ዘካ የሚለው ዋጅብ የሆነው አላህ ስብሓን ወተላ በሰዎች ላይ ግዴታ ያደረገው ግን የገንዘብ አይነት زكاة ميبالو واجب بيمي هون ويم يمي ستو لما انو يمي لون لبتشا ما يتقدي لنا الله. الله سبحانه وتعالى قرآن لاي من خلال سورة توبة لاي إنما الصدقات للفقراء والمساكين والعاملين عليها والمؤلفة قلوبهم وفي الرقاب والغارمين وفي سبيل الله وابن السبيل فريضة من الله إن أه والله عليم حكيم لا سورة التوبة لي من ما لا تنو صدقة يمي إنما الصدقات بلفو إنما الأعمال بالنيات سنمار إنما يمي قال من ما لا تنده هنا النبر إنما أداة الحصر لطالب عربية زكاة كو يمي قبات شو سووش عندما لا تنو نا قطرو النزينة الله سبحانه وتعالى لنقرنو عندنا نايمة جمرة إنما الصدقات للفقراء ፉቃራ የሆኑ ሰዎች ድሆች የሆኑ ማለት ነው አንዳንድ ዑለማዎች ፉቀራ የሚለውን ቃል ኢነመ ሰደቃት ወል ወልመሳኪን ሁለተኛው መሳኪን የሚለው ነው ፈቂር ነው ወይስ ምስኪን ነው የበለጠ ድሃ የሚለው ላይ ኪላፍ አላቸው የበለጠው የቱ ነው የሚለው በአብዛኛው ወይም ከቋንቋ አካል በጣም ብዙ ለማዎች ትንሽ ደገፍ የሚያደርጉት በተለይ የቋንቋ ሰዎች የሚደግፉት ፈቂር ከሚለው ይልቅ ሚስኪን የሚባለው በጣም ዳሀ እንደሆነ ይጠቅሳል ሚስኪን የሆነው ሚስኪን የሚባለው ማለት ቀጥሎ ፈቂር የሚባለው ምክንያቱም ፈቂር የሚለው ቃል ፈቃራ ከሚለው የወገብ ላይ ይሄ ምንድ ነው የሚባለው የወገባችን አጥንት ምንድን ነው ያችን ወገቡን ማቆሚያ ብቻ ያለችው ማለት ነው እና ከዛች ድጋፍ ያለው ማለት ነው አለው ትንሽም ቢሆን ማለት ምልጥ ያለ ድህ አደለም አንዳንዶቹ ግን ምን ይላሉ አይ ሚስኪን ማለት አላ ስብን ወተላ ሚስኪን ብሎ የጠቀሳቸው በመርከብ የሚተዳደሩ የሆኑ ሰዎች ስለነበሩ ቢያንስ ሰውን እያሳፈሩ ምን እያሉ በመርከብ ላይ ወይም ከባህር ላይ አሳ እያጠመዱ የሚተዳደሩ የሆኑ ሰዎች ነበሩ እና እነሱን አላህ ወአማ السفينة فكانت لمساكين يعملون في البحر لا ببحر لا يمسر يهونو مسكين وشعلو بلو الله سلتك كسا النزع سواجن قد مسكين كتبالو تنشم يالو يدك متاكسيم يعلو من آمن دزعنا توم سواج من لبالنا والتنا مسكين لبالنا ونا كدها كم على لمسال عندنا شخص عيد الله يحفظه ليلو كم عندنا علماء وشاكين ያንን ሲፈስሩ ምልጥ ደሃ ብለው ይፈስሩታል ምልጥ ደሃ ምንም የሌለው ፈቂር ማለት ነው ሚስኪን የሚለው ግን ትንሽም ቢሆን ወደ አፍ የሆነች ገንዘብ ያለው ብለው ያስቡታል ሁለቱም ግን ዘካ ምን ይሆናል ይገባቸዋል ከሚባሉት ውስጥ ሆነዋል ማለት ነው ለምን ኤኒ ታይም እነዚህች ትንሽ በእጃቸው የያዙት ነገር ቢቆም ወይ በሆነ ነገር ላይ ቢኮላሹ ምን ይሆናሉ ምንም ሌላ ነገር ገቢ የላቸውም ስለዚህ ደጋፊ ይፈልጋሉና ማለት ነው ሌላው ወልመሳኪን ወልዓሚሊና ለይ ሌላው ዘካን ወይም ሰደቃን ለማድረስ የሚሰሩ ድሆችንና ሀብታሞችን የሚያገናኙ ሰዎች አሉ እንደነዛ አይነት ሰዎች እራሳቸውም ብዙ ጊዜ ሚስኪኖች ናቸው ሚስኪኖቹንም በደንብ ያወቋቸው ለዛው ነው አብረቸው ስላሉ ነው እና ይጠቀሙባቸዋል በዛ ጊዜ አሚሮቹ ወይም የአገሩ ስለዚህ። دها وشونيت أقماط شوال سلذي أسفل لقيبهم يهونو بتكزي لأن نزيم سووج إستطاع شوال كذا جنبلاي ليلا والعاملين عليها والمؤلفة قلوبهم ليلا وشود أسلم الناس لمجبات يمين واتشو يهونو سووج لبتشو وداسلم الناس ሊገራ የሚችሉ ና እስልምና ውስጥ ሊመጡ ይችላሉ እንደው የሚከለክላቸው ነገር አንዳንዴ እዛ ያሉበት አካባቢ ጥለው ሲመጡ እደ አዲስ ባይተዋር ሆነው የማያውቋቸው ህብረተሰቦች ጋር ሲቀላቀሉ ሀብቴን ንብረቴ ምናምን ያጣለሁ ብለው የሚያስቡ ይሆናሉ አንዳንዴ አንዳንዶቹ ደግሞ እንደው ስጦታ ምንም ሲሰጧቸው ካላቸው በእስልምናው ላይ ካላቸው ጥሩ አመለካከት ጋራ ይሄ የገንዘቡ ድጎማ ያመጣቸዋል ብለው የሚታሰቡ ሰዎች አስሉ ሙአለፈት ቁሉብም ማለት ገና እስልምና ውስጥ ያልገቡትን ሰዎች ነው ማለት ነው ገና እስልምና ውስጥ ያልገቡትን ሰዎች ሙአለፈት ቁሉብም ቀልባቸው እንዲ ወደ እስልምና ተዕሊፍ የሚደረጉ ማለት ነው የሚግባቡ እንዲያግባቧቸው የሚረዱ ሰዎችን ነው ወይም ደግሞ ሙአለፈት ቁሉብም ከሚለውውስጥ ከሚካተቱት ውስጥ እስልምና ውስጥ ገብተዋል ግን። እስልምናው በመግባታቸው ምክንያት ህብረተሰቡ አብሯቸው የሚኖሩ ቤተሰብ የመሳሰሉት ምን ያረጋቸዋል ያርቃቸዋል ይገፋቸዋል ስለ አንዳንዴም ሀብታቸውን ይቀሟቸዋል እኛ የምናቃቸው አንዳንድ ሰዎች አሉ እንደሰለሙ በቃ ልብሶቻቸውን ሰብስበው ያቃጠሉባቸው የመሳሰሉት አደጋ የሚደርስባቸዋሉ ስለዚህ እነዚህ እስልምናው ላይ በመግባታቸው የተለያየ ጥፋት ስለሚደርስባቸው በንብረታቸው በመሳሰሉት እነዚህን ሰዎችም ለመደጎም የሚደረግ ነው والمؤلفة قل وفي الرقاب ليلو رقام مالت بأنجا أنجتك شيء تهازو سوش مالت نو ببار النت بفيت بتر النت ويم دجمو ببار النت كتلا يبوتا تهيزو بباها لا تشو بأربو تشولاي بارا تبلو النزان سوش الله سبحانه وتعالى بهلو هونو سوش زاو أبروات شو سلالو يرا زاو راسات شو غا سلمي نورونا ውጡ ካላቸው እነዚህ ሰዎች አንዳንዶቹ ህጻናት ናቸው አንዳንዶቹ ሴቶች ናቸው አንዳንዶቹ ደካሞች ናቸው ስለዚህ ከቤቱ ዝም ብሎ ፍሪ ይደረጉ ግዴታ ነው ዋጅብ ነው ተብሎ ፍሪ ከተደረጉ እነዛ ሰዎች የሚሄዱበትም አንዳንዴ ላይኖራቸው ይችላል ይሄና ሌሎችም ነገሮች ታሳቢ ሆነው በተለያየ ምክንያት ግን አላ ስብን ወተላ ይህን ባርነት ሊያጠፋው ስለፈለገ ሰዎች በዘካ ቦታ ላይ እንደነዚህ አይነት ሰዎችን እየከፈሉ ነፃ መውጣት ያለባቸውን ወይም የሚችሉትን ነፃ ያወጧቸው ነበር ይሄም አንዱ ነው ሌላው ከዚህ ጋር የሚካተት እንደዛው ማንኛውም በተለያየ ምክንያት እስር ቤት ውስጥ የገቡ ሰዎች የሰው ምን ሆኑ ማለት ነው በሰው ስር ገቡ ማለት ነው በተለ ወይ የዋስ ገንዘብ መክፈል አይችልም አሁን ለምሳሌ ሀገራችን ላይ እንደሚከሰተው ማለት ነው ወይ የዋስ ገንዘብ መክፈል አይችሉም ስለዚህ በዛ ምክንያት እስር ቤት ውስጥ እንዲቆዩ ግዴታ ይሆንባቸዋል ወይም ፍርድ ቤቱ የሆነ ገንዘብ ይጥልባቸዋል በተለይ ደግሞ በበደል ሲሆን ምንም ባልጸሩት ስራ ሲሆን እንደነዚህ አይነት ሰዎችን ይህን ገንዘብ ከፍለን እንደነዚህ አይነት ሰዎችን ከእንደዚህ አይነት ቦታ ነፃ ማውጣቱ አንዱ እንደዛው ከዘካ ብራችን ላይ ማውጣት የምንችልበትን ሁኔታ ነው አላ ስብን ተላ የሚያሳየን ማለት ነው ሌላው ወፊ ሪቃቢ ወልሪሚን ይላል ሪም ማለት በአረብኛ የእዳ ባለቤቶች ማለት የእዳ ባለቤት ማለት ወይ የሆነ ነገር ተበድሮ መክፈል አልቻለም ወይም ደግሞ ንብረቱና የሚከፍለው ብር በጣም የተለያየ ይሆናል የሚከፍላቸው ነገሮች ከፍሎ ከፍሎ ግን ገና እዳው ገና አላለቀለትም ስለዚህ እንደነዚህ አይነት ሰዎችን እዳቸውን መጨረስ እንዲችሉ የሚረዳበት የሆነ ሁኔታ ነው ማለት ነው ዘካ የሚባለው ገንዘብ ወፊ ሪቃቢ ወልሚን ወፊ ሰቢልላህ በአላህ መንገድ ላይም ላሉ ሰዎች እንደዛው የሚሰጥ ነው ይላል በአላህ መንገድ ላይ የሚለው ከምን ይጀምራል በእስልምና ምክንያት ከሀገራቸው በመባረር ወይም ሀገራቸው ላይ ዳዕዋም ባዳም ዲናቸውንም እንዳያደርጉ የሚከለከሉበት ጊዜ ያን አካባቢውን በጦርነት ገጥመው እንችላለን ባሉበት ጊዜ ጦርነት ላይ ያሉ አካሎችን ፊ ጦርነቱ ላይ ባሉበት ጊዜ የተለያዩ ድጎማዎችን አድርገን ያን ጦርነቱ ላይ የምንረዳበት ሁኔታ ነው ፊሰቢልላህ የሚለው በጣም ሰፍቶ ደግሞ እንደዚው በዳዕዋ ጉዳይ ላይ የተሰማሩ በሙሉ ስራቸውን ዳዕዋ ላይ የሚያደርጉ አስተማሪዎችን እንደዚሁም ደግሞ ቁርአን አቅሪዎችን ሌሎችንም የምንረዳበት የሆነ ሁኔታ ነው እንደዚሁም መስጅድን የምናስፋፋበት ሌላም መድረሳዎች የምንከፍትበት ቁርአን ቤቶችን የምናስፋፋበት ሌላም ላ ፊሰቢልላህ ማለት የአላ ስብና ተላ መንገድ ላይ በሆኑ ጉዳዮች ላይ በሙሉ የሚወጡ ማለት ነው ወፊ ሰቢልላህ የመጨረሻ ወእብንሰቢል ሰቢል ማለት የመንገደኛ ማለት ነው ይሄ እንግዲህ መንገደኛ የሚባለው ቅድም ባልኩት መሰረት ከሀብታም ሊሆን ይችላል ግን የሆነ አካባቢ ሲደርስ ገንዘቡ አልቆበት ኦር ተሰርቆ ወይ የመሳሰሉት ስንቁን አቶ ደሀ ሊሆን ይችላል ማለት ነው አገሩ እኮ ምናልባት ሀብታም ነው ተብሎ ያሰው አይሰጠውም አይባልም ስለዚህ ከዘካ ላይ ከሚገባቸው ሰዎች ሆል በእንዲህ እንዳለ ሌላ ተጨማሪ ከዚህ ጋር የምናነሳቸው ነጥቦች ምንድናቸው አላህ ስብነ ወተላ በቁርአን ላይ ከመስጠት ጋር አያይዘ በደንብ የተናገረው ነገር እነዚህን ስጦታዎችን የሚያደርግ ሰው የዘካም ይሁን ሌላም ተጨማሪ ስጦታዎችን የሚሰጥ ሰው የሚሰጠው ለአላህ ስብንሁ ወተላ መሆን መቻል አለበት እየጠላ ወይም ሰዎች ለምሳሌ ዘካ አላወጣም እንዳይሉት ሰው ሁሉ ዘካ ሲሰበሰብ እሱም ያው ዘካ ግዴታ ነው ብሎ የሚያወጣበት ሁኔታ አለ ሰዎች ሲሰጡ አይቶ ሌሎችም ስጦታዎችን ማለት ስለዚህ ይህንን አይነት የመሰሉ የመሰለ ትልቅ ዒባዳ ሰዎች ሊያደርጉት የሚገባው በምንድን ነው ለአላህ ስብሓነሁ ወተላ ብለው መሆን አለበት አጅሩን እንዲያገኙት ያ በጣም አላህ Subhanahu Wa ያከበረውን ያ የወደደውን የደገፈውን ነገር እንዲያገኙ ከፈለጉ ለአላህ ብለው መሆን አለበት ማንኛውንም ይሄ ያልናቸውን የዘካም ይሁን የማንኛውም ሰደቃ ነገር ሲያደርጉ አለ በለዛስ አላህ Subhanahu ቁርአን ላይ ስለ አጅሩ ኢንሻአላህ በሁለተኛው ነጥብ ላይ መጣበታለሁ አላህ አጅሩን በጣም እንደሚያበዛው ሰደቃ በጣም ብዙ ጊዜ እንሰማለን የሰደቃን አጅር ብዙ ጊዜ እንሰማለን جن يزاه اللو من أين تسوش لا الله بلو ميساتو سوش الله بلو يما يساتو الله سبحانه وتعالى بتلا يملكو أو قزواتشو سورة البقرة أهونم سورة البقرة يسألونك ماذا ينفقون كميلة ويقران آيات كتلو ببزاهت سلا... يا الله سبحانه وتعالى من الان مثل الذين ينفقون في سبيل الله كمثل حبة أنبتت سبع سنابل هي أجرات شون عند عند سمبول ويم فري يش الله فري سوّج مريت لايت ألو بزاج مكنيات يان مياكل تلك زللا عندو متو حبة ويم متو فري ويم كذاب لاي يميزو يهونو فري وشن بعند ش... ماش الله زر عندم يعنيه በዛው እንደዛው ሰደቃ የሚሰጡ ሰዎች ትንሽ ሰጥተው በጣም ትልቅ አጅር የሚያገኙበት ነው ቅድም ስንነጋገር ዘካ ብለን ነበር ዘካ የሚለው ቃል ጭማሬ ማለት ነው ብለናል ጭማሬነቱ የት ነው ለዛ ለድሃው በሚሰጥበት ወቅት ለድሃው ገንዘቡ ጭማሪ ነው ለእሱ ግን ዋና የተፈለገው የእሱ የራሱ ገንዘብም አላህ ስብን ወተላ ይጨምርለታል ያጸዳለታል يجمر اللثال زكاة بستة قطر نزيوم انفاق وهم قنزبو لاي بعد الرقا قطر لزانوا الله سبحانه وتعالى قرآن لاي ومن يؤت الحكمة فقد اوتي خيرا كثيرا سلز سلزي سلزة دكا سلزة دكا كتنا لمن قنزبون الله سبحانه وتعالى تبابون ستوت بسدك آلائي بمي الله سبحانه وتعالى بمي ودات شبوت آلائي قنزبون ميافسسو ይሄ ጥበበኛ ሰው ነው ገንዘቡን የት እንደሚያስቀምጥ ያውቃል። ስለዚህ አላህ ስብን ወተላ ገንዘቡን ያበረክትለታል በረካ ያደርግበታል ለሱም ደስታ ይሰጠዋል ባለችው ትንሽ ሀብት የመሳሰሉት ማለት ነው በሱ በተቃራኒ ያሉትን ሰዎች አላ ስብን ወተላ የማይሰጡትን ሰዎች ያው በጣም ምን እንዳላቸው እንሻ ላ ወደፊት እንመጣበታለን ነገር ግን አሰጣጣቸው ለአላህ ብለው የሆኑ ሰዎች እንደዚህ ያለውን አጀር እንደሚያገኙት ሁሉ لمس الله سبحانه وتعالى سورة التوبة لي سل منافق تشوبت لي قتار يا لو يا سلم ناتشون ماي ماروين برو ديناتشون لما مار منهم في اللاجئ تلي لا تشوا ديناتشون ماي ماي مارو سووش ناتشوا عرامي بالو بعربية الأعراب أشد كفرًا ونفاقًا نزيه قتار لي يا أه، نبي تتقتو قرآن كتاب يما يم يمار وينبرو سووش من إنيا كهدتات شونا بألّه الله لاي سبحانه وتعالى يماس مسل نقرات شو يكفا هون إلال أشدنا وبتقام نا كزاوست كالنس بهري الله سبحانه وتعالى سيتاكس من إلال ومن الأعراب من يتخذ ما ينفق مغرما ويتربص بكم الدوائر إلال من مالتنا؟ ገንዘብ በሚሰጡበት ወቅት በሚሰጡበት ወቅት በዛ ገንዘባቸው ድሆችን ወይም ያ የሚሰጡለትን አካል መግዣ ነው የሚያደርጉት መቆጣጠሪያ ይሄን ታረጋለ ይሄን አንታረግም ለማለት ገንዘቡም እንደዚሁ አንዳንዴ በምናየው በአይናችን የምናየው በጣም አንዳንድ ሀብታም የሚባሉ ሰዎች ገንዘባቸውን ሲረጩ ያለን በጣም በብዛት ለድሆችም ይሁን ይገባቸዋል ላሉት እነሱ ሲሰጡ ግን አላማቸው ሁሌ ምንድን ነው አላህ አደለም አላህን ስብን ተላ ፈልገዋልን ለሚሰጡት አንዳንዱ እንደ ቦዲጋርድ ሆኖ እንዲያገለግላቸው ነው አንዳንዱ የእነሱን ነገር ሆይ ሆይ እያለ የእነሱን ነገር እንዲያወራ ነው አይታችኋል የተለያዩ ሀብታሞች ሲሰጡ በሚሊየንስ ምናም ሲበትኑት ለከሌ ሰጠው ለምን በቃ ወይ ጡንቻ አለው ቦዲጋርዱ ነው የእሱ ወይ ዘፋኝ ነው እሱጋር እየመጣ እየዘፈነ እንዲያዝናናው ነው ወይ ከሊት ቆንጆናት ከእሷ ጋራ ዚና እንዲሰራ ነው ወይም ዳሀ ነው ሁሌ ለእሱ ምን እንዲሆንለት ነው ባሪያ እንዲሆንለት ነው ኦር አንዳንዴ የተለያየ የአመለካከት ፖለቲካዊ አመለካከት ያላቸው ደግሞ አካሎች አሉ እንደዛው ለተለያዩ ሰዎች ገንዘብ ይሰጧቸዋል ያ ገንዘባቸውን ግን ለሰደቃ ለአላህ ብለው አደለም ምናልባት ፊት ለፊት በጎ አድራጊ የመሳሰሉት ሊባሉ ይችላሉ ገብቷቸዋል ነገር ግን እያደረጉ ያሉት ግን ያንን አደለም ልክ ለምሳሌ በተለያዩ ሌሎች የበጎ አድራጎት ኤንጂኦ ስም የተለያየ የማክፈር ስራ የሚሰሩ ሰዎች ምን ያህል በገንዘቡ እንደሚጫወቱ ያ የሚሰጡት ግን እነዚ የሰጡት ሰዎች ልክ እንደ ሙስሊሙ አጅር እናገኛለን ብለው አላህን ስብን ተላ ፈርተን ብለው ነው የሚሰጡት ሌላም ሃይማኖት ላይ ያሉት ምክንያቱም እነሱንም ይጨምራል ይሄ ዘካ መስጠቱ ዱኒያ ላይ ያለውን ጥቅም ቢያንስ ማለት ነው ምክንያቱም አላ በሰጡት ልክ እዚህ ዱኒያ ላይም ጥሩ ነገር እንደሚያደረግላቸው ቃል እና ማለት ነው ጥሩ መስጠት ለሙስሊምም ለሌላውም የሚጠቅም የሆነ ነገር ነው ቢያንስ ዱኒያ ላይ እነሱን እኛ ደግሞ ዱኒያም ላይ አራም ላይ ማለት ነው ስለዚህ ገንዘብ ስንሰጥ መጀመሪያ ልናየው የሚገባውና ትልቁ ነጥብ መጀመሪያም ላይ ርእሱን ባደርገው ደስ የሚለኝ የነበረው ይሄ ዘካችንን ከመስጠታችን በፊት ወይም ገንዘብ ማንኛውም ገንዘብ ከማውጣታችን በፊት ለማን ነው ማወጣው የሚለው በጣም ወሳኝ ነገር ነው ለምንድን ነው ምሰጠው ልናምንበት ይገባል የሆነ እስላማዊ ድርጅቶች ላይ ለምሳሌ አንዳንድ ጊዜ በግድ ነው ከእጃችን የሚፈለቀቅብን በትክክል ለአላህ ከሆነ እንደዛ መሆን የለበትም አንዳንዴ የካርድ ቁጥራችንን ሰጥተን ሁሌ ይወሰድ የሚለው ነገር በጣም ያስፈራናል በጣም ያስፈራል ልክ እንደ ሞት ነው ልክ ከቆዳችን ላይ የሆ ነገር የሚበጭቁብን ይመስለን አንዳንዴ ግን ለምሳሌ ለኢንሹራንስ ለመኪና የሆነ ጉዳይ ለአዱኒያ ጉዳይ ምናምን እንደዚሁም ለባንክ የተለያዩ ኢንተረስት ምናምን እንዳይመጣብኝ ብለን ምንፈራው የክሬዲት ካርድ ምናምን ሲሆን እዛው ላይ ቁረጥ ብለን ነው አውቶማቲክሊ እንዲወሰድብን ምን እናደርገው جن إيه الله سبحانه وتعالى سيون قال جبتن انكوان مالتنو لا بشرو لو غني ليون يشلال لا وندموش لو هنا لا دعوه قداي هنا لا مساسلو يتلايا يا اسلام ودرجيت لاي منبرم هنا سيون جن كزي جزبي لاي بزي ملكو إه يوسد سنل هي يا اسلام انتن عن... عن... نو يا اسلاماتن وانا قداي نو ديناتن يقومو ك نفس قتلوا بغنزبن دوم كغنزبن الله سبحانه وتعالى اسقدموتال بغنزبن جنزب سوي دليلنا دليلنا نو اسلمنا ولي تنكارين دالو ايمان اندالو لازي اسلمنا من يهل امنت اندالو يم يرغا قد الله سبحانه وتعالى ان الله اشترى من المؤمنين انفسهم واموالهم بان لهم الجن الله سبحانه وتعالى كسوج جزتوال منن نفسات شوننا جنزباتشوننا نفساتشون إن الله اشترى من المؤمنين أنفسهم وأموالهم نفساتشوننا جنزباتشون ليلة أبو إنما المؤمنون الذين آمنوا بالله ورسوله ثم لم يرتابوا وجاهدوا بأموالهم وأنفسهم أن مؤمنكم مؤمن كم يبالو تلال با الله برسول أمنه يميت أرادتارو كونو بوهلا كذابوهلا بغنزبات شو أسكدام باتشون. بغنزبن كذاب በነፍሳቸው በአላህ መንገድ ላይ የሚታገሉ ይላል ስለዚህ ይህ የኢማን ምልክት የሆነውን ነገር በደንብ ኢማኑ ጠንካራ ያልሆነ ሰው ወይም ደግሞ ጭራሽ ኢማኑ በጣም የወረደ ሰው ብዙ ጊዜ የሚያደርጋቸው በስጦታዎች ዙሪያ ላይ ይህንን ገንዘብ አንደኛ ሲያወጣ በጣም እየጠላ ነው የሚያወጣው አላ ቁርአን ላይ ሱረቱ ተውባ ላይም እንደጠቀሰው እነዚህ ሙናፊቆች የሚባሉት ሰዎች صدق عشون ايك ابل بس بزا صدق ام تتكام يهونهم دنيا اخرهم لا يكالبوها لا من وما منعهم ان تقبل منهم نفقاتهم الا انهم كفروا بالله وبرسوله ولا ياتون الصلاه الا وهم كسالى ولا ينفقون الا وهم كارهون الى الله سبحانه ምክንያቱም በአላህ ላይ ያላቸው እምነት በረሱል ስ ላ ሰለም ላይ ያላቸው እምነት እንደዚሁም በሰላታቸውም ላይ ያላቸው ሁኔታ ሁሉ የተበለሻሸ ነው ካለ በኋላ ሌላው ደግሞ ዋናው ነገር አሁን ካለው ርእሳችን ጋር በሚያያዝ ሰደቃ ደግሞ ሲሰጡ እየጠሉ ነው የሚሰጡት ይላል ልክ እየመነጨካቸው እንደምትወስድባቸው ነው በተቃራኒው እነዛ ሙእሚኖች ምን እንደሆኑ እንሻ በሁለተኛው ፌዝ መጣበታል ነው አላህ ሌላ ቦታ ላይ እዚሁ ሱረቱ ልበቀራ ላይ ስለ

በሰጣችሁ ጊዜ ወይም ሰደቃ በምታወጡበት ጊዜ ያን ሰደቃችሁን የሚያበላሹ የሆነ ነገሮችን አታድርጉ ይላል አላህ ሰደቃችሁን የሚያበላያቱ ብጥሉ ማለት አታጥፉት ሰደቃችሁን ማለት ነው በምን አንደኛ ቢልመኒ ወልአዛ ቢልመኒ ወልአዛ ማለት መን ማለት ምን ማለት ነው በጉራ ማለት ወይም እንዲህ ያላረኩልህን ቼ እንዲ ገንዘብ ሰተን እንዲያርገን በጣም እንደዚህ የሚረብሹ ሰዎች አሉ ገንዘባቸውን ለአንድ ደሃም ከሰጡት በኋላ እንዴት ነው ይሄ ልብስ አማረብህ ይሉታል ሰው ለምሳሌ ወይም የሆነ ነገር በዚህ አይነት መልኩ አዛ የሚያደርጉ ሰዎች አሉ ወል ቢልመኒ ወልአዛ አዛ ማለት ደግሞ እንደዚሁ ከአዛ ጋር የሚያያዘው ደሃውን ሰውዬ ወይ አይሰጡትም አንደኛውን አጠቃለው አይሰጡትም ያጓጉታል ያባብሉታል አንዳንዴ ያስቆፍሩታል ምን ይሉታል ሊሰጥኝ ነው ብሎ ብዙ ነገር ያደርጋል እሱ ነገር ግን ኋላ ላይ ግን ምንድን ነው የሚታየው ነገር ምንድን በዛ ገንዘብ ያንን ሰውዬ እስትቅላል እያረጉት ነው እየተቀለዱበት ነው እየተጫወቱበት ነው እና ይሄ ነገር በብዛት ነው የሚታየው ስብናላ አስበነውም ሳናስበውም አንዳንዴ የሚከሰትብን ነው ከዚህ ውስጥ እኔ እንደ ማስታወሻ እዚህ ላይ የማስቀምጠው ብዙ ጊዜ የተለያዩ እስላማዊ ድርጅቶች ላይ ፕሌጅ ካረግን በኋላ አንዳንድ ወንድሞች እየተደወለልን አዛ እናረጋለን አንዳንዴ ስልክላቸው ላይ እንዘጋለን አንዳንዴ ደግሞ ስለ እነሱ መጥፎ ነገር እናወራለን እንደው ትንሽ ዝም ብንል እንኳን አልቻልንም ብንል እንኳን ጥሩ ነበር ይሄ ገንዘብ ግን ተጣርቷል ለመሆኑ ይላል ዝም ብሎ መስጠት ስላልፈለገ ነው ገንዘቡን ግን ልክ እንደዛ ቅድም እንዳልኩት አዕራቦች እነዛ የገጠር ምናምን ያላቸው አላ ሙናፊቆች ምን ይላሉ ነው ያለ አላ መረመን ይላል ምንድን ነው ገንዘቡ ላይ ካረግንለት እንዲከሰጠ ከሰጠነውማ እንዲ ሊያረግ ይገባል ብለው እንደ መያዣ ያዩታል ስብናላ አላ ይጠብቀንና ማለት ስለዚህ በዚህ ገንዘብ إنيا دينا تشنين بتعم ما تنكر يعتلك من قد مهونون ما وقت ما شال اللبن للي لب... للي لا لجوا تشين لا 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 راس تشين لا ليلام جنزم يبالو نجرب إسلام يالله بوتها بتعم ل لزينو الله دي دي تالي يا جبا نجرب تشين مزار الزرلن كذي بوها لمن إلى الله سبحانه وتعالى كالذين كالذي ينفق ماله رئاء الناس هلال إن دزي عينته سو لك أن دمن النويلال جنزابون لا يولين دم سات أو سواته إلى الله كالذي ينفق ماله رئاء الناس ولا يؤمن بالله واليوم الآخر بأ الله النبا ما آمنوا أيضا لم يعلم الله يتبكان كذا من منيال كالذي ينفق ماله رئاء الناس ولا يؤمن بالله واليوم الآخر فمثله كمثل صفوان عليه تراب فأصابه وابل فتركه صلدا لا يقدرون على شيء مما كسبوا والله لا يهدي القوم الكافرين من ما مساليو ليلا مساليو عمر لني عندنا مساليو نزاء لا الله لنا لرسول بلو ويم لآخرة بلو سايحون ميساتوت لمان بلو نو ليو اللين نو بك عندي تايلة ستا كون دي بال نو مساليو تادا مساليو ازي دوني لا آخر يا يالو مسالي አንደኛ ልክ እንደ ዲንጋይ ነው አለ ትልቅ ዲንጋይ አይታችሁ ከሆነ እንደ ቋጥኝ ድንጋይ ወይ ተራራ ላይ የሚበቅል ትልቅ ዲንጋይ ከዛ አፈር ይለብሳል በስሱ አፈር ለብሰዋል ከዛ በኋላ አንድ ገበሬ ወይም አንድ ምስኪን ሰው ስለ መሬት በደንብ የማያቅሰው ምን ብሎ ያስበዋል ያን መሬት በጣም ጥሩ የሚያፈራ ዘር ቢዘሩበት የሚያበቅል ነው ብሎ ያስባል እና እዛ ላይ ምን ያደርጋል ዘሩን ይዘራል ነገር ግን ትንሽ ውሃ ከወረደበት ያ ዲንጋይ ላይ ምን ይሆናል

فمثله كمثل صفوان عليه تراب فأصابه وابل فتركه صلدا ملات عرقوته ومالتنا دينقون صلدا مالت كزاز لا يقدرون على شيء مما كسبوا سلزي كزا كَلَفُ بات كتعاروا بات اندزا. سوفيت من الباتم قنزبت كست كما لا يتكاموا هنا مالت لا يتكاموا ميزاروت من لاي هنا لكن دا كدبو با تاكسو مسارة الله سبحانه وتعالى با قواتين دين قاي لاي تنش افر يترك فكهبت افر لاي اندا مزراتنا ونوم لنا الله سبحانه وتعالى اهين اندا زي عينة مسالي وچ بدينات شل لاي ليلا مبوتا ولاي مالات برياء لا يسم الله لاي لا يسم لا يسم لا بلو يميسات لا يولين بلو ميسات اندا ينا بغنزبو ليلا نگر مياسب اهين اگر بات احمي ميگر ماتشو በተለያዩ ለምሳሌ ሌላዎች እስላማዊ ነገሮች ላይ ለእስልምና ጉዳይ ምናም በምናወላቸው ነገሮች ብቻ አይደለም ኢቭን ቅድም ባልነው መሰረት ለወላጆቹ ሲሰጥ ለልጆቹ ሲሰጥ ኢቭን ለጎረቤቶቹ ሲሰጥ ለድሆች ለአካባቢ ላሉት ድሆች ሲሰጥ አሁንም ንያው መጥፎ መሆን የለበትም ለዚህ ነው አንዳንድ ጊዜ በጣም ካሰጣጣቸው ጀምሮ ሰለፎቹ ተላላቆቹ እንዴት ይጠነቀቁ እንደነበረ እንዴት አላህን ይፈሩ እንደነበረ የሚጠቀሱ የተለያዩ ቂሳዎች አሉ በዚህ ታይም ላይ መጥቀስ የማልችላቸው ማለት ነው ከዛ ውስጥ አንዳንዱ ፈርቶ ለምሳሌ ለእናት ለምሳሌ ወይ ለባለቤቱ እንደዚህ እኔ ሰጪ ነኝ የሚለውን ነገር ላለማሳየት አንድ ቦታ አስቀምጦ ውሰጅ የሚላት በእጁ ላይ እሱ እጁ ላይ አድርጎ እነሱ እንዲያነሱ የነሱ እጅ ከላይ እንዲሆን ከማድረግ ይሄን ያህል ጥንቃቄ እያደረጉ አላህ ጋር ያላቸውን ነገር በጣም በፍርሃት የሚሄዱ ሰዎች አሉ በጨለማ ሄደው የሚሰጡ ያ የሰጣቸው ሰው ሳያቅ ብዙ ጊዜ አንዳንድ አሁን ሰደቃ ይሰጥና ይቆማል ግዴታ መቆማል ስሜ ያልተጠራም ብሎ አንቧጋራው ይፈጥራል የእኔን ስም በደንብ ሳይጠራ የገሌ በጣም ረጅም ዱ አድርጎለት እኔን በደንብ ሳያ ወይ እገሌን በደንብ ገልጸው እኔን ሳይገልጸኝ የሚልበት ሁኔታ አለ ይሄ በፈንድሬዚንግ በመሳሰሉት ነገሮች ላይ የምናያቸው አንዳንድ አጂቦች ነገሮች ናቸው ግን እንደዛው ደግሞ በልጆቹ በጎረቤቶች በመሳሰሉት ደግሞ በሰጠው ልክ የሆነ ጥቅም ማግኘት እንዳለበት ሌላው ቀርቶ ቴንኪዩ መጠበቅ የለብን አንዳንዱ መቼ ያመሰግናል ይላል መጀመሪያውኑ የሰጠው ልታመሰግን ነው ወይ እንድትመሰገን ነው ወይ ነው ኖ ስለዚህ ከምስጋና ጀምሮ ሌሎችም ነገሮች ሌሎችም ለዚህ ነው እስልምና በተለይ ደካሞችን ከመጠበቅ አንጻር ليلا وكرتو يتبدرن سو ناكبر الله يتبدرن كون إن كان صدق أي ستة نون سو نيت غلا غلنا ويا الله كله ثار الله كنا برون من الباتي من السال من الناس بون سو راسو من إلى الله صحابة رضي الله عنه كنا نخاف أن نستظل بجدار من أقربنا إلى الله سبحان الله من مالتنا بت جنب باب الدرن وسو قر جدا على لنا فرنا برا إلى سلا جنب سلا ستة وتكونا يمت على لو بلن من ግን አንዳንድ ሰው ካበደረህ አለቀልህ ይነዳሃል ነው ዛሬ እንትነኝ ትቀበለኛ አለ ዛሬ የሆነ ቦታ ላይ እንዴት አለ በጣም ያሰቃያል ምክንያቱም አንተ ገንዘቡ እንደማትከፍል ያውቃል ይሄ ይከሰታል አይከሰት ህይወታችን ይከሰታል ስለዚህ ይሄ በተለይ ድሆችን ምስኪኖችን ይሄን ደካማ እንትናቸውን ተጠቅሞ إن إيه الله أعظم من أدرقاء شو زيوستي بالمني والآذى كالذي ينفقه له رئاء الناس ملو يمسح السلوث بمولو ما له بمولو ماله. الله أرأيت الذي يكذب بالدين بلو نزع دينات شو لهم يوأشوتن إيات شو بلو الله كاسك أمدات شو سوش عنده نزينات شو ليلة وكرتو هنا وهم بهن ويمدقمو دقمو أه ليتي موش لمسح السلوث عندان بقو نقر كارقو بوها الله ملال يراؤون إلال يراؤون من مالتنا الذين هم يراؤون ويمنعون الماعون الهو. يراؤون مالت انديا اي شو مالت يا يولين اين اتسرا يميسرو بلو الله سبحانه وتعالى يراؤون مالت هنا عربي نيو مالتنا اندي تا يرا را ميلون كميلون اي يولين كميلو مالت سلازي ايه دال لهونو بتام بزو نو يا قران اياتوچ بزي گوداي ኒያችንን ለአላህ ብለን ሴታፕ ካረግ ነው አንደኛ የምናወጣው ገንዘብ ምን መምሰል አለበት ሶስተኛ ማነሳት ነጥብ ናት እንሻላ ሁለተኛው ማነሳው ነጥብ ለአላህ ብለው የሚሰጡ ሰዎችስ ምንድን ነው ምሳሌያቸው አላህ ስብሓነ ወተላ ብዙ ጊዜ ሰዎች ያው በአረብኛ እችን አዕራብ የምትለዋን ቃል ሲደጋግሟታ ያለው አንዳንድ ሰዎችም ሳያውቁ ማለት ነው አልአዕራቡ አሸዱ ክፍረን ወኒፋቀን ይላል ትንሽም አረብኛ ከቻለ ማለት ነው አልአዕራቡ አሸድ ኩፍረን ወኒፋቀን ምን ማለት ነው የገጠር ሰዎች ብሎ ነው አላ ያስቀመጠው የገጠር ሰዎች ሆነው ኒፋቅና ኩፍር ያለባቸው ሰዎች እነሱ አሸድ ናቸው ይላል ለምን ለምን የሚለውን አይጠይቅም ለምን ማለት ምን ማለት ነው አላህ እንደዚህ ያላቸው ለምንድን ነው ዲናቸውን ስለማይማሩ ነው ስለዚህ ከተማም ውስጥ ሆኖ ዲኑን የማይማር ሰው እንደነሱ ነው አልአራቡ አሸዱ ክፍራን ወኒፋቃን ምለስ ወይም አንዳንዶች አዕራብ የሚለው አረቦችን ብቻ ይመስለው ደግሞ አለ አረቦችን ብቻም አይደለም የአረቦቹን ገጠርን ብቻ አይደለም የአዲስ አባም ገጠሮች የኢትዮጵያም ገጠሮች ሆኖ እንዳውም አንዳንድ ጊዜ ገጠሮቹ አካባቢ እንደውም ብዙ ጊዜ የእኛ ሀገር ለምሳሌ በምናይበት ወቅት ደረሶቹ ሸኾቹ ያሉት ገጠር ነው እንደውም ከተማ አካባቢ ሳይማር ምሳይል በተለያዩ ነገሮች ቢዚ ሆኖ እንደውም እሱ ነው አሸዱ ኩፍረን ወኒፋቀን የሚለው የሚሰጠው ማለት ነው ግልጽ ነው ስለዚህ የተባለለት ላው እነዚህ በጣም ኩፍር ላይ ኒፋቅ ላይ አሸድ ናቸው ይወላውላሉ ምናምን የተባሉበት ምክንያት ምንድን ስለማይማሩ ነው ዲናቸውን አሊሞች ጋር ስላልተጠጉ ነው ስለዚህ አላህ ሁሉንም እንዳንወነጅል ሁሉም በአንድ ላይ እንዳይሰፈሩ ይሄ ነው ጀነራላይዝ ማድረግ በዲናችን በጣም የተጠላ ነው ስለ ዘር ስንናገር ስለ አንዳንድ ህዝቦች ስንናገር በጅምላ ዝም ብለን ነገሌ ኮ እንዲነን ብለን መናገር በስልምና አይፈቀድልንም ከዛ ውስጥ ኤክሰፕሽናሎች ይኖራሉ በጣም አላህን የሚፈሩ ሰዎች ስላሉ ማለት ነው የገሌ ዘር አንዳንዶቹ ሌቦች ናቸው ይልል እነዚህ ገሌ እንደዚህ ዘር ሞኞች ናቸው ይልል ወይ የመሳሰሉት ይሄ አይነት አባባል በእስልምና ክልክል ነው ምክንያቱም ከዘር ጋራ በተያያዘ ስም መሰጣጠቱን እስልምናው ስለማይፈልገው ስለማይወደው አላህም ቁርአን ላይ ስለከለከልን ማለት ነው ሌላውም ልክ ስላልሆነም ልክም አይደለም ስለዚህ الله الله سبحانه وتعالى يهن النجر كماس جنزبم عند زيون كما ولا أكوايا من الله سبحانه وتعالى ومن الأعراب من ينفق قربات عند الله ومن يؤمن بالله واليوم الآخر ويتخذ ما ينفق قربات عند الله وصلوات الرسول ألا إنها قربة لهم سيرحمهم الله لا الله سبحانه وتعالى سيدخلهم الله في رحمته والله غفور حليم الله سبحانه وتعالى والله إن الله غفور رحيم سوري نا الله سبحانه وتعالى سورة التوبة لي إن دن الزهو دقمو قطر يهونو نا بحرات أعراب يمي لو سمت ستوات شوال با الله يمي أمنو بمجأ الرشوام كان يمي ناتشو كالبو هلا يمي تن قنزب الله قال سبحانه وتعالى يا اللون اه قربة لا الله سبحانه وتعالى ما كارب فلقنا وفلقونه إلى بك على ما تشوفين سلزي عندي سات علو جنزة بتشون سيساتهم بدم بارجونه ميساتوت كساتو بحاله دقمو من دنو ميسم ما تشوف سميت الله جاب كاتك يرسو تال فاتسمو عندي سات توت بشي من عام الجزء إن يالو يا سي سي سي, سي تركوا يقولون ليلا لالا لا مستتينا في مسلم عليه نو دزاردك يعني الله قال لك اوتال، لا الله قبل اوتال، الى إلىنا الله سبحانه وتعالى. وصلوات الرسول. من شالين، الله سبحانه وتعالى سورة توبة على خذ من اموالهم صدقة تطهرهم صدقة تطهرهم وتزكيهم بها وصل عليهم ان صلاتك سكن لهم الان. من مالتنا؟ كقنزة باتشو وسد باتشو زكاة مالتنا. ሌሎችም ሰደቃዎችንም ውሰድባቸው ምክንያቱም ያ ገንዘብ የተወሰደባቸው ገንዘብ ምንድን ነው ለእነሱ ቱጣሂሩሁም ወቱዘኪህም ቢ ይላል በዚህ ምክንያት እነሱን ያጸዳቸዋል ይላል ስለዚህ በተለይ አሁን ካለንበት ነባራዊ ሁኔታ ባለን ብዙ ወንጀሎች ምክንያት ባሉን የተለያዩ አላህ ላይ ስብን ተላ የምንሰራቸው የተለያዩ ጥፋቶች አንጻር እንደዚሁም አሁን በሚደርስብን የተለያየ ያ አደጋዎች ከተለያዩ አንዳንድ አካሎችም ከተለያዩ እስልምናን ከሚያጠቁ አካሎች በእስልምናችን ላይ በሀገራችን ላይ በቤተሰባችን ላይ በራሳችን ላይ ከመጣ በላ ለመመለስ የሚረዳን ከሆነው ነገሮች አንዱ ነው ዘካ ነው ሰውየው ገንዘብ መስጠት ነው ለአላህ ብሎ ማውጣት ነው ገንዘብን ስለዚህ አላህ ምን አለ ቱጠህሩም ወቱዘኪህም ቢሃ ወሊ ለይም ጨምርበት ደግሞ ዱ زكاة موتات كان نبي صلى الله عليه وسلم زكاة لم يوت وصوش بمولو دعاة درقو الله مكناتو ملائكة مراسو دعاء رق الله حديث لاي نبي صلى الله عليه وسلم بنقرون مسارت من دن ملائكة وشالو يميلو سووش بسدو قطر اللهم معطي منفقا خلفا اللهم أعطي ممسكا تلفا يالو دعاء ميادرقو ملائكة وشالو يا الله لم يسد أوسو متكست أو يالو دعاء رقالو لميزو سو دغمو يونه موچا سبب ستبت يالو دعاء رغو بتال الى الله يطبقا سلازي بزان بزين بلو تامم كوي يونه نغرو ليجند يونه منام بلو يا وطبال معناتو نو الله يطبقا سلازي يا غنزب بزي حينت ملكو انداي وتا الله سبحانه وتعالى انتنون ساتونال ليلا ادلون ساتونال با حلال نغر لاي با دين گوداي لاي با زكا گوداي لاي با مساسلوت گوداي لاي مبرتات لبن الله سبحانه وتعالى يا سلازي الله سبحانه وتعالى اندزي لا الله بلا ميسة من أين تندهونو لمسالة سورة توبة على أهونم سلا صحابوش سينقرن من إلال انزا صحابوش ومنهم يلنا الله قاس النبي صلى الله عليه وسلم متو جهاد في سبيل الله سوش سيوتو لجهاد يتلايو سامات سيامتو ميرادانا يما يشلو سوشان أن من إلى الله سبحانه وتعالى لا يجدون ما ينفقون لأن النزاء الميسة أوت يلي الله تولوا وأعينهم تفيض من الدمع حزنا أن لا يجدوا سبحان الله يميسة أوت نقر بالما يتاتشو لباتشو بتعم تسبرو سيالك ستاتشو الله إلى الله سبحانه وتعالى إيه بتعم يمي قرمي هنا بحرينو إيه هي هي إيه أمنوا سووش بحرينو አሁን ግን አይ ዛሬ መክፈል ተተቷል ወይም ደግሞ ክፍያው ተነስቶልሃል ቢባል አላሁ አክበር ሚል ሰው ብዙ ነው እዚህ ከነፍሴም ጭምር በጣም ደስ ይለናል የሆነ እንደው ቃል የገባነው ነገር በቃ ተነስቶልሃል ወይ የሆነ ሜምበራንሱ ተነስቶልሃል የዲን ጉዳይ ሆኖ እንኳን ማለት ወይም የሆነ ነገር ልትሰጥ ብለ ያ ነገር ተነሳ ብንባል ስብሓን በጣም ደስ ይለናል እንጂ እንኳን ሊከፋ ነው እነሱ ግን تولوا واعيونهم تفيض من الدمع حزنا الا يجدوا ما ينفقون يميسطت بالا ما لا لجهادوا في سبيل الله يمزجاجو بتم حبت بالا ما نورو نبي صلى الله عليه وسلم اني يعني عالشلم ان انتن ما يازبلو سيملسوا حتى يلقسوا نظره الى الله سبحانه الى الى الله سبحانه وتعالى سوره التوبه الايه هو لك يا هوى مسالي بَاللَّهُ الله سبحانه وتعالى من قد لا الله بلو ميسا ومثل الذين ينفقون أموال والذين ينفقون أموالهم ابتغاء مرضات الله وتثبيتا من أنفسهم كمثل جنة بربوة أصابها وابل فآتت أكلها ضعفين فإن لم يصبها وابل فطل والله بما تعملون بصير له ان لا الله ابتغاء وجه الله يا الله ان لا الله بلاو نو سلازي هين غنزباچون ميسطوت لا الله يهونوت سوت الى الله ابتغاء مرضات الله وتثبيتا من انفسهم لو الله غا سبحانه وتعالى يالاچون بوتا كف لما رغنا نفساچون لما رغاغات الله ديناچو لا اقواماچون انداله لما رغاغات راساچون مؤمن مهوناچون الله غا سبحانه وتعالى مه. لما يمي ساروت لا الله بلو ساروت سواج من إلى المسالات شو ابتغاء مرضات الله وتثبيتا من أنفسهم كمثل جنة بربوة عند عند زافنات إلى الله يا زاف ترو مرئت لا يبقى لك مالت مرئت لا يبقى لك آفر لا نوت دينغاي لا يكدم يالنو آفر لا يبقى لك من زافنات إلى كذا ميل الله سبحانه وتعالى كمثل جنة بربوة أصابها وابل فآتت أكلها ضعفين زناب ويم يا بنت ويا هنا ما نيجي يوم وها بتشات هاجين من يوم من تونا لك بتأم هنا تروي هنا فريم تسد تونا لك لالكدم ሌላው አያት ላይ መሰሉ ለዚነ ይንፍቁን እንደ እንደ አንዲት ሽምቡራ ወይም ደግሞ ማሽላ ፍሬ ብዙ ይወጣበታል እንዳል ማለት ነው የሚዘሩት ነገር አንድ ፍሬ ናት ነገር ግን የሚወጣውን አስቡት ከላይ ማለት ነው አንዲት በቆሎ ናት ምጥላት መሬት ላይ ግን ከዛ በኋላ ስንት በቆሎ ነው አዝሎ አዝሎ አንዱ በቆሎ ስንት ፍሬ አለው ስለዚህ እንደዛ ነው ይላል እና ገንዘቡን ዱኒያም ላይ አላ ሲያበዛለት አራም ላይ እንደዛው ከዛ በኋላ ምን አላ ስብ ተላ ፈኢን ለም ዋቢሉን ፈጠል ሌላው ቀርቶ ዝናብ ትልቅ ውሃ ምናምን ብቻ አይደለም የምጠብቀው ይላል ያን ካገኘች በጣም ትሰጣለች አረል ግን እንደዛው ደግሞ ፈጠሉን የክፊ ማለት ነው በአረብኛ ምን ማለት ነው ትንሽ የሆነ ካፊያ ይበቃታል ማለት ካፍያ ማለት ነ ፈል ማለት ካፍያ እንኳም ቢሆን ይበቃታል هنا العلماء أتشوس يفسرون الناس يا برارو للمنيل تنشم بسارة سوية الله سبحانه وتعالى بركة على رجلتنا يا بزالة المالتنا سلاز هنا ومن يؤت الحكمة فقد أوتي خيرا كثيرا تنش يعني طب ابتسدت أو كم يبالو تسوج إن دزي تنش جنزة بيا وطع با الله من قال لي إن دن لما بركت يأونا تنيون ما بركت يمين من يسونه مالتنا الله كان دنا سوينا تسوج يا رجال የመጨረሻ ነጥቤ ይሄም እንደዛው በአላህ መንገድ ላይ የሚሰጡ የሚለውን ዝርዝር በሰፊው እናየዋለን ካልን እንደዛው በጣም ብዙ ጊዜ የሚወስድና ሌሎች አያቶች እዚህ ላይ ቅድም እንዳልኳቸው አርባ ምናምን አያቶች አሉ እያንዳንዱን እንያቸው ቢባል በጣም ሰፊና ትላልቅ የሆኑ አንኳር የሆኑ ነጥቦች አሉበት ግን ለማጠቃለል ሰአቴም እየሄደ ስለሆነ የመጨረሻው የምጠቅሰው ነጥብ ምንድን ነው የምንሰጠው አሰጣጣችንን በተመለከተ አላ ስብን ተላ ምን ይል የምንሰጠው አሰጣጣችን ምክንያቱም ቅድም ያልነውን ያረጋግጣልና ማለት ነው አንደኛ ለአላህ መሆኑን ሁለተኛ እነዚህ የምልላቸውን ምስኪኖች እና የምንፈልጋቸውን ታርጌት ያገኛሉ አያገኙ የሚለውን ለማረጋገጥ ማለት ነው አላህ ምን ይላል መጀመሪያ ሲጀምር ለን ተናሉ ልቢራ ታ ሚማ ትቡም وما تنفقوا من شيء فليلا ابو تعالى فان الله به عليم الله سبحانه وتعالى يمت سطوتن هلو اواقي يهونو جيتا ان انت بغو أدراجي اند ونتنيا اونتهنيا زكاس سقي ويم تككلنيا جنزب غنزب لليلوج اقباي استلالافي اند تبالو هنا من الى الله سبحانه وتعالى كم تودوت قال سطاتشو اي هوني من الله سبحانه كم تودوت يمين من نجر النقر بدن الله سوره بقره بدن بجلسه لنا سوره البقره من قال الله سبحانه يا ايها الذين امنوا يا ايها الذين امنوا انفقوا من طيبات ما كسبتم ومما اخرجنا لكم من الارض ولا تيمموا الخبيث منه تنفقون ولستم باخذيه الا ان تغمضوا فيه لك واعلموا ان الله غني حميد من مالتنا؟ ان انتا بأ بالله يا مناچو سوت هو الله سبحانه وتعالى كسطاچو حبتلائي كما ريتم اعطوت بارشا ويم باليلان ملكو بمنو ملكو بت الله يا متالچون حبت بمجمره ايين سيلن من مالتنا نو يلا باچون اگينيو مالت نو سرقه ويم اچاربرو ويم منامن يهم يمتو غنزبلاي ይር አገኛለሁ አንዳንዱ በተለያዩ በቁማር ምናምን ውስጥ ተሳትፎ እያለ ለምንድነው እንደዚህ የምታረገው ሲባል እኔ ኮ ጥሩ ብር ብርክገኘው መስኪ ልሰራበት ነው ልል እንዲ አይነት ቁማርተኛ እግዲህ አስቡት ሎተሪ ምናምን ይገባና እድሜውን ይፈጃል ከዛ ሎተሪ የስቦ ገንዘብ ከወጣልኝ ን 99ሚሊን ወይ የመሳሰሉከወጣልኝኮ ምን ላረግ ነው ይል እኔ ይር ልሰራበት ነው ሌላ ነገር አይደለም አደለም አታጥብቅብን ማራፍ ምናምን አትበሉን ይልል ليلة أم ليلة سلازي الله سبحانه وتعالى إهن نسيت أقوم من على مما كسبتم يعني يا أيها الذين آمنوا أنفقوا من طيبات ما كسبتم طيبات كما الكامو ترو كسراتشو كلاباتشو كما الكامو زرتاتشو ليلة أم ليلة فقتاتشو كما كزاس من على الله سبحانه وتعالى ولا تيمموا الخبيث منه تنفقون ولستم بآخذه إلا أن تغمضوا فيه ልክ እንደ ምሳሌውም ልክ እንደ ተየሙም ነው ልክ አንድ ሰው ውዱ ሲያደረግ አይታቸዋል ውሃ በደንብ ይጠቀማል ሰውነቱን ል ግን ተየሙም ማለት ግን ምንድን ነው ለሲምቦል ያህል ነው ተየሙም ያደርገው ግን እዚህ ላይ ወላ ተየመሙ ልከቢታ ሚንሁ ትንፍቁን ማለት ልክ ለመገላገል ያህል አልሰጠም እንዳይባል ግልጽ ነው አልሰጠም እንዳይባል ወይም ደግሞ እንደው ሰጭ ነው ተብሎም እንዲወራለት ይፈልጋል እንደገር አልሰጠም እንዳይባልም ይፈራል ይሰጋል ስለዚህ በጣም በተወሰነ ደረጃ ወርወር ያረጋል ማለት ነው ግን ይላል አላህ እንደዚህ አይነቱ አሰጣጥ እናንተ ምሳሌው ማለት ነው እናንተ ቢሰጣችሁ የማትቀበሉት የሆነ ብሎ አላ ስብን ያስቀምጣል እንዴት ነው ቢሰጣችሁ የማትቀበሉት የሚለው ቢሰጣችሁ አይናችሁን ካልጋረዳችሁ በስተቀረ የማትቀበሉት ማለት ነው ለምሳሌ አንድ ሰው በፖስት አሽጎ አንድ እኛ ሀገር በጣም ሀብታም ሰጪ የተባለው ማ ነው አላሙዲ ናቸው አዎ እሳቸው ጋር ስዘይር ሄደህ በፖስታ ጠቅልሎ የሆነ ነገር ቢሰጥህ ምንድን ነው ነው የምታስቡት የሆነ ያህል ሚሊዮን ትንሽም ብትሆን ወረቀትም ብትሆን ውስጥ የከተተ የሚመስል ምንድ ነው የሚመስል አንተ ምናም ብር ብቻ የሆነ ነገር ቼክ ነው ተጽፏል ብለ በቃ በስነ በፖስታ ጠቅልለህ ይዘህ ከሄድክ በኋላ መቼም እዛው አታይም እሱ ፊት ተብሏል ስለዚህ ወጣ ብለ ልክ ስትከፍታት በጣም ትንሽ ብር ቢሆን ያስቀመጠው መቶ ብር ቢሆን ለምሳሌ ወይም አስር ብር ቢሆን ያስቀመጠለህ ምንድ ነው ምትለው ተመልሰ ፊቱ ላይ መጣል ነው ምትመኘው አለ ይሄ ነው የታወቀ ነው ሁላችንም እንደው እዛው በከፈትኩትና ባየሁት ኖሮ አልቀበልም ይሄ ነው የምንለው والله لعظيم والله عند شيخنا شو عالم شيخ إن اهون يتكاسك تسو لاي مالك تدغتو اندزي باسلامي با غداي لاي كان نغاغروت بوحالا بتام تنش بر انا الفلق مالك قلت له لمن الا ان تغمضوا في بدن باسردو تنش تنش جماعه امرو بلا رضا ارغو سطاتشو تنش قلت له انا አላህ ሚለው ቁርአን ላይ ለምሳሌ ሰውዬው ለተለያዩ ነገሮች ለተለያዩ ዱንያዎቹ ምናምን ጉዳይ ሲያወጣ የማይፈራ የነበረው ሰውዬ ግን ለፊሰቢልላህ በአላህ ጉዳይ ላይ ሲሆን ግን አወጥ ይሄ እኛን ነው ወላ እኔን አንተን ነው ሁላችንንም ነው ሌላ ሩቅ እንዳናስብ አደለም ነገሮች ላይ ስንባል የምናወጣት ምንድን ነው አይተን ነው ቁጥሩን አምስት ወይ አስር በጣም ከበዛ ሀያ በተቻለን መጠን አንዳንድ ብር ዝርዝር በተቻለን መጠን ስብንላ ይሄንን ግን አላህ የሚለን ምንድ ነው እናንተ ቢሆን ኖሮ ተቸግራችሁ እንኳን የፈለገ የመጨረሻ ችግር ውስጥ እንኳን ገብተህ ቢሆን ያችኝ ጠቅልሎ የሰጠህ ሰው መቶ ብር መስሎ ነው የምትቀበለቶ ቶ ብር ሆነ ታርጌት ከዛ ግን ከሄድክ በኋላ ስትከፍተው አንድ ብር ሁለት ብር 1ስ ብር ሀ ብር ከሆነ ራስን ትጠላለህ እንዴት ለምን ተቀበልኩት ብለ በጣም ትበሳጫለህ ስለዚህ አላህ ከዚህ የበለጠ ምሳሌ ምን ስጠንበሩ ጉዳይ ላ هي سورة البقرة واللي من كراون والجزء ترى ويحلاي كراب بنال عند آه عند الجزء تفسير بلوا عند عند إنه مو شاشة سيستمرون الزعل يالفوا بنال نجرجن هلو ما ألفا بن الله سبحانه وتعالى ملن إهن النو بتشالن متن راسا شن إن كير بعثت عاد الناس دنقت إن دنقت إني يع. يعني كف على نجر عندي إمبوش ما أدري جن المد قلت سنو إن شاء الله <applause> الله يوفق أن الله شاء منا إهناو أستاة إمي لو لزينو الله إهنا يا قرآن من ذا الذي يقرض الله قرضا حسنا فيضاعفه له أضعافا كثيرة ما الله نمي أبدر إما سأسألو يميلو آياته آياتوش سيسابا صحابي من إلال إن إيه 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 لا إيه لن تنالوا البر حتى تنفقوا مما تحبون كم متودوت قال شو بقو أدراقي أتبالوا مسيبال من إلى لي صحابي رضي الله عنه نبيه قال والله إن بح... إن هذا الح... إن هذه الحديقة حديقة بحيرة ويم عند سمو, سمو أن تكسو إتشي بيروحاء بيروحاء فإن بيروحاء لأحب المال إليه بيروحاء مبالو مالت اندى حديقة نقر اللو مالت اندى ارشا نقر زاف بنامن ياللبت يتلا يتامر ياللبت ياللبت ارشا اللو سويو مالت منج عالات نمو مهل لي بات عام مودات بكا يني مالت يني نبرت يتشينا سلازي الله ياتين كال ستاة شو ايو سلالة ياتشين ستاة شالو يا رسول الله صلى الله, صل الله عليه وسلم اندى حينتنا صحابه وش رضي الله عنه سلازي لازم نو أن النبي لال بن رباح رضي الله عنه لا نبي صلى الله عليه وسلم بصدق أكبرت هات نزان هنا يصدق أما برت هات كسم بوهلا هيج جنزب سوست مش شك ما قاتني لا لا ولا بقابي لا جنزب مالت مش شك ما قاتن يعني عندنا دويمة قال لكن دع عثمان بن عفان أرات متو منامن قبل أسمه إيه دعمو أهونم الحمد لله بزوم مسالي وتشالون بالله فو عند مسالي ثلاثة بره عنو عند عند سوقة الله سبحانه وتعالى يرحمه موت عليهن كارجا بولا بتنش جزيوس موت شيخ جمال البرزنجي بلال <سؤال> زي فرجينا من عندنا حنوتي الله <سؤال> يرحمه شو ده سو ومتون ده زيان دي دي أحوال كسم ما بهالا أوك كبك يه سو لسه لسه تومي مي جبانو على يهنن الله سبحانه وتعالى قرآن لا تقومون للفقراء الذين أحصروا في سبيل الله لا يستطيعون ها آه لا يستطيعون ضربا في الأرض يحسبهم الجاهل أغنياء من التعفف تعرفهم بسيماهم لا يسألون الناس الحافا الى الذي زكا صدق لن سطاءه كم يغبوا سوح الله تقومان سي من, من الهال عند اندوچ حالو الهال وي حبتام هو نو كزي بفيت بچگر مكنيات يوردونا كن دنيا لا اند بفيتو ايمطالاتشو مسرات ايتشلو سلازي بزو لمدوال بسفيو كن اغنيو ወይም በአካል ጉዳት ምክንያት በህመም ወይ በሆነ አይነት ሞራል ድቀት የሆነ ነገር ይደርስባቸውና በድንገት ታያለህ በቃ ድህነት ምናምን እላያቸው ላይ ታየዋለህ ግን አፍ አውጥተው ስጠን እንኳን ማለት አይችሉም አፍ አውጥተው ስጠን ማለት አይችሉም ቆመው መለመን እንኳን አይችሉም ስለዚህ እንደነዚህ አይነት ሰዎችን ይላል አላ ስብን ወተላ እንደነዚህ አይነት ሰዎችን ስጧቸው ይላል አላ ስብን ወተላ ሲጠቁመን ማለት እና ይህ ሰው አሁን ያልኳችሁ ቂሳውን እና መቼም የሰሓባ የነቢያት ብቻ ነው የለመድ ነው ና እኛ እነሱን አደለንም እንዳትሉ ብዬ ነው እዚሁ ጎረቤታችሁም ያደረጉ አንዳንድ ሰዎችን መጥቀስ ይጠቅማልና ማለት ነው ምን አለው መኪናዬ አለው ያወጣኋት በደህና ጊዜ ያወጣኋት ጥሩ መኪና ነበረችኛል ይህን መኪና አሁን ሊወስዱት ነው አለ በቃ መክፈል ስላልቻልኩኝ ሊወስዱት ነው አለው ስንት ነው ያለብህ አለው 18ህ የሆነ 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 ሳንቲም ና አለው ቼክ 18 የሆነ የሆነ ሳንቲም ቼክ እንካ ለመኪና ክፈል ሌላ ምንድ ነው ሌላ ችግርህ ቤት ምንም የለኝም አለው ከዚህ በኋላ የመጨረሻ አሁን የከፈልኩት ከዚህ በኋላ ወጥቼ ሆምለስ መሆኔ ነው አለ ምን አደረገ በቃ እኔ ለቤተሰብ ይሆናል ብዬ የገዛውት አንድ ቤት ነበር ሂድ ኑሩበት እስከ ምትሞት ድረስ ወቅፍ ሰጥችሃል ግልጽ ነው እንደዚህ የሚያደርጉ አሁንም አሉ አላህ ይወፍቀን እንደነሱ አላህ ሀብታም ያርገን መጀመሪያ እንደገና አላ የምንሰጥ ሰዎች ያርገን አሁንም ባለንም ቀድር የምንሰጥ ሰዎች ያደርገል አሁንም በሚዞረው ቦክስ ላይ የምንሰጥ ሰዎች አ ሁልጊዜም መስጠት እንልመድ ወላ ነቴ ነው መስጠት እንልመድ ይ እነሱ አውቀው ነው በዚህ ሰት ሚያመ በተቻለን መጠን በተቻለን መጠን ወላ ነፍስያን እናስለምዳት የሆነ እስከዛሬ ከምንሰጠው ወጣ ያ ለመስጠት እንልመድ ለወደፊት ነው ላቸው አሁንም ከአሁኑንጀምር ሁልጊዜ ምን ጀምር ያ ከዚህ በፊት እንደው በ የፈለገ ቢሆን እጅን እያያዘ በላይ መውጣት የማትችል ሰው ዛሬ እንላ በሀያ እንግደለው ሀያ ምናምን ብቻ ነው እስከ ዛሬ የማወጣው ትልቁ ሰው ነው ዛሬ እስኪ ንሻላ ወደ መቶ ልግፋት ብለን ወደ የመሳሰሉት እንልመድ ወላ ነው ምላቸው እንልመድ ይሄን ካል ማደግ አንችልም የዚህ የዘካ የሰደቃ ምናምን ትምህርታችን ጥቅሙ ይሄ ነው እንጂ ምናወራው ሁልጊዜ አውርተን ስለ ዘካ ጥሩ ነገር ተማረን ብለን ከዛ በኋላ እዛች በሯ ላይ ስንወጣ እንድንረሰው አይደለም እንሻ ስለዚህ ዲናችን የቆመው በምንድን ነው በሁለት ነገር ነው በነፍሳችንና በገንዘባችን እንሻ ትንሽ አንዳንድ ነጥቦች ቀርተውታል በሚቀጥለው አላህ እናሟላው እና የሚቀጥለው ትምህርታችን ስለ ጾም ይሆናል ምክንያቱም ነቢ ስ ሰለም ዘካ ብለው ከዛ ጾም ነው ያሉት ግን ከዘካ ጋር በተያዘ እንደው ማለት ያለብኝ ብዬ ነገር ግን በሰዓት ምክንያት የማቆማቸው ነገሮች አሉ እና ንሻላ በሚቀጥለው አላህ የምንቀጥል ሰዎች አድርገን አላህ የምንጠቀም ሰዎች አድርገን በተናገርነውም በምንሰማውም የምንሰራ ሰዎች አላህ ያድርገን አላህ ስብን ተላ ከዚህ ገንዘባችን ላይ በተለይ እንደዚህ አይነት ቦታ ላይ ወንድሞችን ሰጥቶን ከምናወጣቸው ገንዘቦች ውስጥ አሁን ሀገራችን ላይም ካሉት አንዳንድ ወንድሞች ቅድም ያልናቸው ለአላህ ብለው የታሰሩ ወንድሞቻችን ቤተሰቦቻቸው የሚሰቃዩ ወንድሞቻችን የምንረዳበት እያል ነው እንደ ድርጅት ትልቅ ሀላፊነት ነበረብን ይሄ ቦታ በጣም ትልቅ ሀላፊነት ነገር ግን ያን እያደረግን አደለንም ግን በውስጣችን ግን በጣም ይሄንን ነገር እንደግፋለን ለወንድሞቻችን ታሰሩ እሪ ቫይበር ላይ አንድ ጊዜ በጣም እንልካለን ለቅሶዎች እንልካለን ነው ይሄ በጣም በጣም ትልቁ ከዚህ በተጨማሪ ልናደርገው ከሚገባቸው ነገሮች አሁን የተማርናውን የዘካችንን ገንዘብ እንደነዚህ አይነት ቦታዎች ላይ ማዋል ነው ዘካን በተለይ ከዛ በኋላ ደግሞ ليلوتش صدق أو تشاتشنن الله يوفق إن شاء الله الله جراتشنن أمان يدرجو الله سبحانه وتعالى وندمو تشاتشنن يسفة الله سبحانه وتعالى ندزه دقمو إنيانم يأونة إنيا سوتش يدرجن وريس عون يأونة بروغرام من سرا سوتش الله يدرجن وصل اللهم على سيدنا محمد وعلى آله وصحبه وسلم وصل الله على سيدنا محمد وعلى آله وصحبه وسلم والسلام عليكم ورحمة الله وبركاته